ሚኒ ቦርዱ ላይ ያለችዋን የኔትወርክ ኮኔክተር እንደዚህ ሊድ ጨምርና ብድግ አረጋታለሁ ማለት ነው። በጥንቃቄ እዚህ ላይ ተረፈ ሊድ ካለ ወይም ደግሞ ሌላ ፓርት እንዳይነካብን ይኸው ልክ እንደምታዩኛው ነው። አያችሁት? አነሳውት በእንደዚህ ማለት ነው። ሰላም ጤና ይስጥልን ውድኛ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት በተበላሸ ኤርፎን ወይም ደግሞ ልክ እንደምታዩት በእንደዚህ አይነት ኤርፎን ከውስጥ ያለውን ሽቦ በማውጣት እንዴት አድርገን የሳምሰንግ ስልኮችን ወይም ደግሞ እንደዚህ ረጅም ኬብል ያላቸው ተሰኪ ኬብል ያላቸውን ስልኮችን እንዴት አድርገን ኔትወርካቸው ወይም የኔትወርክ ኬብላቸው ሲበላሽ እንደምናስተካክል ነው ማለት ነው። ልክ እንደምታዩኝ ይሄ እዚህ ጋር አሁን ምን አደርጋለሁ በሳይድ ከተር ወይም ደግሞ በከተር ፔንሳ እንደዚህ አድርጌ ቆርጠዋለሁ ማለት ነው። መጥነን ልክ የዚህ የሽቦ መጠን ምን ያህል ሽቦ እንደሚሆን ወይም ደግሞ ምን ያህል ርዝመት እንደሚኖረው እንቆርጠዋለን ማለት ነው። ልክ እንደምታዩት ምስሉ ላይ ይሄን ከቆረጥን በኋላ ምን እናደርጋለን? ለምሳሌ እኔ ይሄን ያክል ነው የምፈልግና ልክ እንደዚህ ይሄን ይቆርጣለሁ ማለት ነው። ያያችሁት? እንደዚህ ከቆረጥ በኋላ ምንድነው ማድረገው? ውስጥ ላይ ያለው ሽቦ አወጣዋለሁ ማለት ነው። ልክ እንደምታዩኝ ኦኬ። ይሄን ካውያ ወይም ደግሞ በሶልደሪንግ አይረን ተጠቅማችሁ ልታወጡት ትችላላችሁ ማለት ነው። አያችሁት? አሁን ሁለት የተገናኙ ሽቦዎች ያገኘው ልክ እንደምታዩት ይሄ ሽቦ ቅብ ሽቦ ነው። ኦኬ ይሄ ሽቦ ቅብ ሽቦ ነው። ይሄን ሽቦ እንዴት አድርገን ይሄን ጫፉን ላይ በሶልደሪንግ አይረን በይደን የተበላሸብንን የኔትወርክ ኬብል ሁለቱን እንደዚህ ልክ እንደ መስመር በመጠቀም እንደምንጠቀም ነው ማለት ማሳያችሁ። አያችሁት? ልክ ይሄ ከኤርፎኑ የሚወጡ ሁለት ሽቦዎች ናቸው። እነዚህ ብዙ ብትን ሽቦዎች ናቸው፣ ግን ሁሉም ሽቦዎች ቅብ ስለሆኑ ይሄን ጫፉን ላይ በሶልደሪንግ አይረን በይደን እንዴት አድርገን እንደምናገናኝ ወይም ደግሞ እንዴት አድርገን ስልኩን እንደምናሰራ ነው። ቀጥታ ወደ ዋናው ፕሮግራም ይወስዳችኋለሁ። ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ፣ ሼር፣ ሰብስክራይብ አድርጉኝ። መልካም ጊዜ፣ መልካም ፕሮግራም። ኦኬ ልክ እንደምታዩኝ አሁን ስልኩን እንደዚህ ፈታለሁ። እንደዚህ ከፈታ በኋላ መጀመሪያ ኤርፎን እንዴት አድርገን ከተበላሸ ኤርፎን እንደምናወጣው ታይቻቸዋለሁ። አሁን ያችሁት ሁለቱን የኤርፎን ጫፎች በሊድ በመጠቀም በሶልደሪንግ አይረን የነን ኮንዳክተር ወይም ደግሞ ኢንሱሌተር ስለተቀባ ሽቦዎቹ እነዛም በሊድ ጫፎችን እናያይዛለን ማለት ነው። አነስ አድርገን በጣም በሚያምር አቆራረጥ ወይም ደግሞ ከተስናደርገው በጣም ብዙም ያረዘመ ያላጠረ ሊድ በመጨመር ልክ እንደምታይ በእንደዚህ አገናኝና በሳይድ ከተር ጥራ አድርጌ ቆርጠዋለሁ ማለት ነው። ሁለቱንም የኤርፎን ሽቦዎች እንደዚህ አድርገን እንቆርጣለን ማለት ነው። አያችሁ? ስንቆርጣቸው ሽቦዎቹን የሳምሰንግ እንትኑን ወይም ደግሞ ኬብል የኔትወርክ ኬብል የነበረውን የግራውንድ እና የጂኤስኤም አንቴና መስመሩን ርዝመቱን ለክተን ብንቆርጠው ይመረጣል ማለት ነው። ከዚያ በኋላ ምንድነው የምናደርገው? ከሜን ቦርዱ ላይ ያለውን የአንቴና ኮኔክተር ወይም ደግሞ የአንቴና ኮኔክተር ኬብሉን በጥንቃቄ ሌላ ፓርት ሊድ እንዳያርፍ አድርገን እናነሳዋለን ማለት ነው። ይሄን ስራ ከመስራታችን በፊት አያችሁት? ልክ እንደዚህ ይሄ የኔትወርክ ኬብል አንቴና ኮኔክተሯ ነች ማለት ነው። ይሄን ስራ ከመስራታችን በፊት መጀመሪያ ምንድነው የምናደርገው? ባትሪው ከሜን ቦርዱ ላይ መንቀላችን እንዳንረሳ። ከዚህ በኋላ ሊድ ተረፈ ምርት እንዳይኖር እንደዚህ በክሊነሩ ክሊን እያደረግነ የጂኤስኤም መስመሩንና የግራውንድ መስመሩን ይኸው መሀለኛዎቹ ሁለቱ ጉጦች የጂኤስኤም መስመር ናቸው። አንደኛው የግራውንድ መስመር ነው። ይሄን በጥንቃቄ እንትንልና ሁለቱ የኤርፎን እንትኖች ዋየሮች እንበይዳቸዋለን ማለት ነው። ልክ እንደምታዩ አያችሁት? ኮንታክት እንዳይሆን ሌላ ፓርት እንዳይነካብን በጥንቃቄ በጣም ቀጭን በሆነ ካውያ ብንጠቀም ይመረጣል እዚህ ላይ። ምክንያቱም ሊድ ወደ ሌላ ፓርት ካረፈ ሾርት እንዳያደርግብን ጥንቃቄ አድርገን የግራውንዱ ላይ ይኸው በግራውንድ በይዳለው የጂኤስኤም መስመሯ ላይ ወይም የመሀለኛዋን በመሀለኛዋ በይዳለው
ያንኛው ኖርማሊ ወደ ሚኒ ቦርዷ ወይም ደግሞ ወደ ቻርጅ ፍለጊን መስመሯ ወይም ቦርዷ ላይ ዛጋ ሂጄ እሰካለሁ ማለት ነው። ልክ እንደምታዩኝ ይሄው አሁን እንጠላልፈዋለሁ። ኢንሱሌተር ስለሆነ ችግር የለም። ልክ እንደምታዩኝ እንደዚህ እንበይደዋለን ማለት ነው። አያችሁት? ትንሽ በጣም ማይክሮ ስለሆነ ላይታይ ይችላል፣ ግን ይኸው እንደዚህ አድርገን እንበይደዋለን። ከዚህ በኋላ ልክ ይኸው እንደምታዩኝ እንደዚህ እጠላልፈዋለሁ ማለት ነው። አዎ ምክንያቱም ችግር የለም ኢንሱሌተር ስለሆነ ወይም ደግሞ ነን ኮንዳክተር የሆነ እንትን ቀለም ስለተቀባ ኮንታክት አያረግም። ስለዚህ የኤርፎኑን የመረጥኩበት ዋና ምክንያት እንደዛ ነው። ከዛ መጀመሪያ የቤቱ ወይም ደግሞ የፋብሪካው የኔትወርክ ኬብል በነበረበት መስመሮቹን ጠብቀን እንደዚህ እንጠልፈዋለን ማለት ነው። አያችሁ? አሁን ልክ ለካውና ይኸው በሳይድ ከተር እንደዚህ ቆርጣለሁ ማለት ነው። ከቆርጥኩ በኋላ የቆረጥኳቸውን ሽቦች ሁለቱን የሽቦች ጫፍ ላይ ልክ እንደዚህ በምታዩኝ መንገድ እበይዳቸዋለሁ ማለት ነው። ወይም ደግሞ ሊድ ጨምርና በቀላሉ እንዲበየዱ ዝግጁ አድርጋቸዋለሁ ማለት ነው። አያችሁት? ልክ እንደዚህ ጫፉን በደንብ ይታያል ብዬ አላምንም፣ ግን ኦፍ ኮርስ ይኸው ሊዱ ያረፈበት ይታያል። ልክ በጣም የተዝረከረከ ስራ ባንሰራ ደስ ይለኛል፣ ጽድት ያለ ነገር። ምክንያቱም ነገ ማን ነው የሰራው ምናምን ነገር ሊኖር ስለሚችል ሌላ ሰው ጋር መናቅም አንድ ሌላ ጀጅመንት ስለሚሆን ልክ እንደምታዩኝ እንደዚህ ካረግ በኋላ አሁን ሚኒ ቦርዱ ላይ ወይም ደግሞ የቻርጅ ፍለጊን የኤርፎን እና የቻርጅ ፍለጊን ሚኒ ቦርዱ ላይ ያለችዋን የኔትወርክ ኮኔክተር እንደዚህ ሊድ ጨምርና ብድግ አረጋታለሁ ማለት ነው። በጥንቃቄ እዚህ ላይ ተረፈ ሊድ ካለ ወይም ደግሞ ሌላ ፓርት እንዳይነካብን ይኸው ልክ እንደምታዩኝ አሁን አያችሁት? አነሳሁት በእንደዚህ ማለት ነው። ዋው አያችሁት? በቃ አሁን የኔትወርክ ኮኔክተሯን እንደዚህ አነሳለሁ። ከሜን ቦርዱ ጋር አንስቼ አስራለሁ። አሁን የግራውንዱን ቀይ ከሰጠሁት አምጥቼ እዚህ የግራውንዱን ቀይ እሰጣለሁ ማለት ነው። ሰማያዊውን ከለር ለሰማያዊ በተመሳሳይ ማለት ነው። አያችሁት? አሁን እችኛዋ የግራውንዱን በግራውንድ ልክ ከዛ ከበየድንበት እናይና ቀይ ከሆነ ግራውንድ ላይ በየድን አምጠን እዚህ ሚኒ ቦርዷ ላይም ቀይ እንበይዳለን። ሰማያዊ ከሆነ ሰማያዊ እንበይዳለን። በሰጠነው የከለር ኮድ አምጠን እዚህ እንበይዳለን ማለት ነው። ልክ እንደምታየው ሊዱን እያጸዳን፣ ምክንያቱም በጣም ስሞል የሆኑ እንትኖች ስላሉ ፓርቶች ስላሉ እነዛ እንትን እንዳይሉ ማለት ነው። ብዙ ጊዜ የምነግራችሁ በጣም ሪሞት ቦታ ላይ ያላችሁ በቀላሉ ይሄን መቀየሪያ የማታገኙ ሰዎች ምናምን ነው። አለያ ግን ብዙ ጊዜ ራሱ እንዲቀየር ይመከራል። ከጠፋ ግን ስልኩ በዚህ ምክንያት ኔትወርክ አጥቶ ከሚቀመጥ ይሄን ነገር ብትጠቀሙ ነው የምጠቀመው መለኛና አይነተኛ መፍትሄ ነው ብዬ አስባለሁ። ልክ እንደምታዩት ይኸው ሜን ቦርዱ ላይ በየድኩ ከዛ አምጥቼ ደግሞ እቺ ሚኒ ወይም ደግሞ የቻርጅ ፍለጊን ቦርዷ ላይ በየድኩ ወይም ደግሞ የአንቴና የጂኤስኤም አንቴና ኮኔክተር እንትኑ ላይ ሰርፌሱ ላይ በየድኩ ማለት ነው። ከዚህ በኋላ ልክ እንደ ቤቱ እንደዚህ አድርገን በሚገባ እንትን እንላለን ማለት ነው። አሴምብል እናደርጋለን። አያችኋት? መስመሯን ጠብቀን የቤቱ ኬብል በነበረባት ቦታ ላይ አድርገን በቀላሉ እንበይዳታለን ማለት ነው። ኦኬ አያችሁት? ጥንቃቄ ጊዜ ስንሰራ ሴፍቲ ሲኖር ደስ ይላል። አንደኛ ለራሳችን እርካታ ነው። ሁለተኛ ደግሞ ሌላ ሰው ሲያየውም እንደዚህ ይረካል። ሶስተኛ ደግሞ ኳሊቲ የሆነ ስራ ስንሰራ ሰዎች በዛ ይመርጡናል ማለት ነው። ስለዚህ ስንሰራ ሁልጊዜ ስራ ህሌናዊ የሆነ ስራ በህሌና ምናምን በዛ አይነት ነገር ብንሰራ ይመከራል ባይ ነኝ። አሁን የስፒከሩን የኔትወርክ ኢንተርፌስ እንትኑን ከቨሩን እየገጠም ነው እንደምታዩኝ። ያን እንትን ካልን በኋላ አሴምብል እናደርጋለን።
ያነሳናቸውን ብሎኖች በሙሉ በሚገባው ቦታ ላይ ኮኔክት እናደርጋቸዋለን ልክ እንደምታይ ኦኬ እንደዚህ ከገጠምን በኋላ ምን እናደርጋለን ስልኩን እንከፍተዋለን ማለት ነው እንደምታዩት አሁን እየሰራሁት ያለው ሳምሰንግ ኤቴንኤስ ይባላል ጌም 1 ስክሪው ድራይቨሩን አያችኋት ፊንገር ፕሪንቱ እንደዚህ እንሰካለን ኦኬ በሚገባ አሴምብል እናረጋለን ልክ እንደምታዩኝ አሁን ሲማችንን ወደ ስልኩ ፍለጊ እናረጋለን ወይ እናስገባለን ከዚህ በኋላ ትንሽ እንጠብቀዋለን አውቶማቲካሊ እንትን ስለሚል ሴንስ ስለሚያደርገው በቀላሉ እንትን ይላል ልክ ከላይ እንደምታይ ኢትዮ ቴሌ ብሏል ዋው ከዛ ደግሞ እስኪ ኔትወርኩን እንትን እንየው ኔትወርክ ባሩን አያችሁት ፉል ኔትወርክ ነው የሚያሳየው እንግዲህ እንደዚህ ይመስላል የዛሬ ቪዲዮ እንደተመቻችሁ አልጠራጠርም የሌሎች እንዲደርሳቸው ከፈለጋችሁ ላይክ ሼር ሰብስክራይብ አድርጉኝ ሁልጊዜም አዳዲስ የቴክኖሎጂ ቪዲዮዎችን በየቀኑ ይዤላችሁ እመጣለሁ መልካም ጊዜ እመኝላችኋለሁ ሰላማችሁ ይብዛ ቻው ቻው